ስለዚህ እስከማን ድረስ እንደማፈቅር ታውቃለህ? ያው እኔ አባትሽ የማይሰጡሽን ነፃነት ስለምሰጥሽ እኔ ጋ ስትሆኝ ለሙዲ አትጨነቂ፣ ለስሜት አትጨነቂ። መቅደላዊት በእኔ አብዳለች። ተመልሰ ትመጣለች ብለህ ነው አይደለ? ተው ምልህን ነገር የምታደርገው ትንሱ፣ ከዚህ ከተማ መጥፋት አለበት። ጀመራችሁ ደግሞ አቀፍ አቀፍ ግን አታደርገኝ። አይልቁን እስቲ ልጅ አሳቅፊ። አገሌው መደበር ያረካዋል። እናንተስ እንደምንድን ነው የምታዩት? የመቀመጫ ስለማከፍሉ ነው። ይቅር ይቅር፣ አንቺን በማርቀሽ ዋና የፀጉሯ ባለቤት ናት፣ ሁሉ ነገር የሚያልፍላት። እንደውም ወንድ ልጅ የሚረጋጋው ቀልቡ የሚሰበስበው ሲያገባ ነው ይባላል። ነገ ጠዋት አባይን ትተዋውቀዋል። አባ ማለት ነው። ሳቢ ሰው ከኔ በላይ ከፍ ብሎ ሲቀመጥ ሊቀናኝ ስለሚመስለኝ ነው። ቆይ አባ እየጠራ ነው። ግራል እንደ አባ ማን ያሰረብኝ? በእናታችሁ አባ አባ ትበለኝ አንተ። ምን አሁን አባ ሁሉም ጫም ሆኖ? አዎ አርቲስት አላምንም። በዚህ በኩል ቤት የሚያፈርሰው፣ በዚህ በኩል ደግሞ ህልም የሚያፈርሰው በስቶን የተሰቃል። በዛች ቁራሽ መሬት እንኳን እርሶ ከኛ ከአዲሱ ባለሀብት ማ ተጠቀሙ? ካድሬው እነሱን ተዋቸው። ሀገሪቱን እኮ ቅቅል ነው ያደረጓት። ጋጧት ጋጧት አይገልጸውም። መቅደላዊት ወልዱ። መቅደላዊት እኮ እሷ ነች። የሴት ስም እኮ ነው። ዝጋ! አይኔ ሸውራራ ስለሆነ ነው እንጂ እሷን ነው እያየው ያለው።